ተመልካቾቼ እንደምን ዋላችሁ? አሁን የማስተምራችሁ የቀሪቦ አሰራርን ወይም አጠማመቅን ነው። ለቀሪቦ አሰራር መጀመሪያ ምን ማድረግ እንዳለብን ምን እንደሚያስፈልገን አሳያችኋለሁ ማለት ነው። ይሄ ብቅል ነው። ብቅል እንግዲህ የበቆሎ ብቅል አለ፣ የስንዴ አለ፣ የገብስ አለ እና ይሄ የገብስና የስንዴ ብቅል ነው። ይሄኛው የመጥመቂያ ዕቃ ነው። ይሄ ውሃ ነው። ቀሪቦን ለመጠንሰስ እነዚህ ብቻ ናቸው የሚያስፈልጉን እና እንጠነስሳለን ማለት ነው። እና ደግሞ ይሄኛው ብቅልን በሶስት መንገድ እንሰራለን ብያቸዋለሁ፣ ቅድም የጠቀስኳቸው ማለት ነው። በአንዳቸው መስራት እንችላለን። በአንዱ ለምሳሌ በበቆሎ ብቅል ከሌለ ማለት ነው። ከሌለን በገብስ ብቻ፣ ከሌለን ደግሞ በስንዴ ብቅል ብቻ ማድረግ እንችላለን። ከሆነም ደግሞ ደበላልቀን መጠቀም እንችላለን። ምንም ችግር የለውም። እና የብቅሉን ብዛት የሚወስነው የቀሪቦ ብዛት ነው። ቀሪቦውን ስንሰራ ትንሽ ከሆነ ብቅሉም ትንሽ መሆን አለበት። አሁን እኔ ለቀሪቦ መስሪያ ያዘጋጀሁት ይሄ ዕቃ ነው እና ትንሽ ናት። ስለዚህ 2 የሾርባ ማንኪያ ብቅል እጨምራለሁ ማለት ነው። ይበቃኛል። ያው ለማፍሊያ ነው የሚያገለግለው ብቅል ማለት ነው። ጣዕሙንም ጥሩ ያደርገዋል። 1 2 ትንሽ ጨምር አሞላል ላይ። እሺ አሁን ይበቃኛል። ውሃ ጨምራለሁ። ይሄ አንድ ጆግ ነው። በግማሽ ጆግ እጠቀማለሁ ለጥንስስ ማለት ነው። ይሄ እንግዲህ የቀሪቦ ጥንስስ ነው ማለት ነው። ስለዚህ በግማሽ ውሃ ይበቃኛል። ይበቃል። ከዛ በኋላ ማማሰያ አለኝ፣ አማስለዋለሁ። ይሄ ራሱ ሲፈላ ይበላዋል ዱቄቱም ማለት ነው። ስለዚህ ይበቃዋል። ማንኛውንም የሚቦካ የሚፈላ ነገር መክደን ላይ መጠንቀቅ እንዳለብን ሁሉ ይሄንንም ያው ነው፣ አንድ አይነት መጠንቀቅ አለብን። ንፋስ መግባት የለበትም። ደረቅና ሞቅ ያለ ቦታ ላይ ማስቀመጥ አለብን ማለት ነው። እና ይሄንን አሁን እዚሁ አስቀምጣለሁ። ጨርሻለሁ ማለት ነው። ከነገ ወዲያ እንገናኛለን። ተመልካቾቼ እንደምን ዋላችሁ ወይም እንደምን አደራችሁ። ትናንትና ቀሪቦ ለመስራት ስንጠነስስ ተገናኝተናል። አሁን ደግሞ ለቀሪቦ ቂጣ ለመጋገር ነው የተገናኘነው። ቂጣ የሚሆነውን ዱቄት አዘጋጅቻለሁ። እነማን እንደሆኑ አብረን እናያቸዋለን። የዳጉሳ ዱቄት፣ የሩዝ ዱቄት፣ ማሽላ ዱቄት፣ በቆሎ ዱቄት፣ 4 አይነት ዱቄቶች። ሌላው ደግሞ የጤፍ እርሾ። ይህንን የሩዝ ዱቄት ምናልባት አዲስ ሊሆንባችሁ ይችላል። እኔ ስለሞከርኩትና ቆንጆ ስለሆነ ቀሪቦ ላይ ለዚህ ነው የጨመርኩት ማለት ነው። አረጋግጫለሁ። ለኔ ጥሩ ነው። ይሄ ዳጉሳ የተለመደ ነው በሀገራችን። ለጠላ ቂጣ ይደረጋል። በየወፍጮ ቤቱ በየገበያው እንገዛለን አስታውሳለሁ። ስሰማ ደግሞ እንደውም እንጀራ ይሆናል ነው። እኔም እንጀራ አርጌ ከጤፍ ጋር ሞክሬው ነበር፣ ግን ያደርቃል እንጂ ላይን ጥሩ ነው። ድርቅ ይላል። ሞክሬዋለሁ። ይሄ በቆሎ ዱቄቱ አሁን እዚህ ሳየው ቢጫ ነው። ምናልባት እንደ ሀገራችን ከሆነ ይሄ ቢጫ እንዴት በቆሎ ይሆናል የሚል ጥያቄ እንደ አመጣባችሁ ብዬ ነው። ቢጫው ብቻ ተለይቶ ለዳቦ ስለተዘጋጀ ንጹህ መሆኑንና ሌላ ለጣም ያልተጨመረበት ንጹህ ቀይ በቆሎ ቢጫ በቆሎ ዱቄት መርጬ ነው ያደረኩት። ነጩም ይሆናል ቢጫውን በቆሎ ዱቄት ይሆናል ማለት ነው። ምንም ለጣም የተጨመረበት ሳይኖረው
መርጣችሁ ገዝታችሁ። ይሄ ደግሞ ነጩ ማሽላ ነው። ይሄ ምንም ጥርጥር የለውም ማሽላ ሀገራችን እንጠቀማለን፣ ይደረጋል። ዘንጋዳም ይሆናል። ሌሎችም እህሎች እንደ በቆሎ ያሉ ይሆናሉ። ግን አሁን ያዘጋጀሁት ይሄንን ነው። እሺ በእጄ ነው የማቦካው። እጄን ታጥቤያለሁ። መጀመሪያ እርሾ ጨምራለሁ ማለት ነው። ይሄ የጤፍ እርሾ ዋው በቂ ነው። ትንሽ ነው የምጨምረው፣ ምክንያቱም ይሄው መጥጣል። እንደውም ጥሩ ነው የሚባለው ለብቻው ካለ እርሾ ሲቦካ ነው። ቀን መስጠት ስለሚያስፈልግ እኔ ትንሽ እርሾ ጨምራለሁ ማለት ነው። ከዛ በኋላ ዱቄቶቹን ሁሉንም መጨመር ነው። በቀዝቃዛ ውሃ አቦካለሁ። እሺ ውሃ ጨምሬ አሁን አቦካለሁኝ። ውሃው በጣም ቀዝቃዛ ስላልሆነ ለብ አላረኩትም። በቃ አብኩቼ እንገናኛለን ማለት ነው። አሸዋለሁ። እሺ አሁን እንዲቀጠን አድርጌ አብኩቻለሁ። ምክንያቱም በምጣድ ስለምጋግር ይመቸኛል እንዲዘርጋ እያረኩኝ ለመጠፍጠፍ ማለት ነው። ሌላው ደግሞ ይሄንን ሸርከት ያለ ዱቄት አግኝቼ ሸርከት ያለውን ነው የገዛሁት። ሽርክቱ ለምንድን ነው የሚጠቅመው? ለማጥለል ይመቻል። ግን ሸርካታ ካልተገኘ ባለው መጠቀም እንችላለን። የማንሞክርበት ምን ምክንያት የለም። ባይሆን እንኳን ስትሞክሩ ይሄ አሁን 4 አይነት ዱቄት ነው። ሌላ አይነት ዱቄት ስንዴ እኔ አርጌ አላቅም፣ ሞክሬም አላቅም። የሚሆን አይመስለኝም። ስንዴ አሻሮ ነው የሚሆነው። አልሞከርኩም። ግን ሌላ መሞከር ያለበት ዱቄት ካለ በትንሿ ሞክራችሁ ከሆነ ትቀጥላላችሁ፣ ካልሆነ ይቀራል። ሁልጊዜ ሞክሩ። ምንድነው ይሄ ይጨመራል እንጂ ይሄ አይሆንም፣ ይሄ ይሆናል፣ ይሄ እንዲህ ነው አትበሉ። ጎበዝ ሁኑልኝ ተመልካቾቼ። የምትችሉት ትችላላችሁ፣ የማትችሉት ደግሞ ሞክሩ። በቃ ቀምሳችሁ አይታችሁ ጥሩ ከሆነ ባይሆን በብክነት እንዳይሆን በትንሽ እቃ ሞክራችሁ መጠኑን በኋላ ጥሩ ከሆነ ከፍ አድርጋችሁ መስራት ነው። ስለዚህ በዛ መልኩ እንድትጠቀሙልኝ ነው የምፈልገው። አሁን እንግዲህ አብኩቼ ጨርሻለሁኝ። ክድን አረግና አስቀምጠዋለሁ። ነገ እንገናኛለን። ኮፈፍ ሲል በጣም ኩፍ ማለት የለበት። አፍለኛ ኩፍታ ነው ማሳየት ያለበት። ይሄ እርሾአችን ነው፣ ይሄ ቂጣችን ነው። ነገ እንገናኛለን። ደህና ቆዩ። እሺ ትናንትና ለቀሪቧችን ቂጣ ያቦካነው አለ። ቂጣ እንግዲህ በሁለት መንገድ ይቦካል ብያለሁ። አንዱን ቀለጦ ወይም ኩፍ ሳይል፣ ሁለተኛው ደግሞ በትንሽ እርሾ በጤፍ እርሾ አብኩቻለሁ። ስለዚህ አያዋለሁኝ ኩፍ ብሏል። አሁንም ደግሜ የምናገረው ምንድነው እዚህ አቦካክ ላይ ጥንቃቄ ያስፈልጋል። አፍለኛ መሆን አለበት። በጣም ከቦካ ይሆመጥጥብናል፣ ያበላሽብናል። ምክንያቱም ለስለስ ያለ ቆንጆ ቀሪቦ መሆን አለበት ማለት ነው። እና ይሄንን ነው። ሌላው ምጣዴን አስመቻለሁ፣ እጄን ታጥቤያለሁ፣ ውሃ አቅርቤያለሁኝ። ሊጡ እጄ ላይ እንዳይለጠፍ እጋግራለሁ ማለት ነው። እዚህ ላይ ከጠላ ጋር አንድ አይነት ነው። ልዩነቱ ምንድነው? ጌሾ ብቻ ያለ መጨመሩ ጉዳይ ነው። እንደገና ደግሞ ከቂጣ በኋላ ጠላ ላይ አሻሮ እንጨምራለን። በእኔ ግንዛቤ የጌሾ ልዩነት ከሆነ በቂጣ ብቻ ቀሪቦ የሚሰራበት ምክንያት የለም። እንደ አሻሮ ነጣ አርገን ቆንጆ እንዲሆን ማለት ነው። እንደው በእኔ ሀሳብ ነጣ አርገን ቆንጆ ገብስ ቆልተን ቆንጆ አቆላል ያንን ሸርከት አርጎ አስፈጭቶ ከቻል እንደ ጠላው አንኩረን፣ ካልቻልን ደግሞ እንዲሁ እዚሁ እንደምጨምረው ማለት ነው ጨምረን ብንጠጣ ቆንጆ ይሆናል ብዬ ገምታለሁ። እስካሁን የማውቀው በተለምዶ ግን ጌሾ ሳይጨመርበት በብቅል ተጠንስሶ ቂጣ ተጨምሮ ልክ እንደ ነጭ ጠላ መጠጣቱን አውቃለሁ። ገብስ ቆንጆ ስለሆነ ቢጨመርበት በአሻሮ መልኩ ካስጠላ እንደነገርኳችሁ በነጩ እንደ ቆሎ ቆልቶ አበጥሮ ሸክሽኮ አንኩሮ መጨመር ይቻላል ብዬ ነው የምገምተው። ሞክሩ ተመልካቾቼ። አሁን ቂጣውን ጋግራለሁ። ምጣዴ ሰምቷል።
በብረት ምጣድም መጋገር ይቻላል ማለት ነው። እኔ ይሄ ብቻ ስላለኝ ነው። የምጣዱ አሰማም እንደ እንጀራ አይደለም። ቂጣ ወፈር ያለ ስለሆነ በጣም መስማት አለበት። እንዳይንጠባጠብብኝ እንዳይወፍር ያስጨምረኛል ማለት ነው። አሁንም ያስጨምረኛል። እንዲህ ስዘረጋው ምጣዱ ያስታውቀኛል የሚችለው ቂጣ። እዚህ ላይ መረዳት ያለብን ምንድን ነው? መልኩ ጥቁር ይሆናል፣ በጣም ጥቁር ይሆናል፣ እንደገና ጥቁር አይሆንም እና እንደዚህ የሚል ጥያቄ አለ። መልኩ የሚወስነው ያቆላሉና የቂጣው አገጋገር ነው። ቂጣውን አሁን በብረት ምጣድ ጠቆር አድርጌ የምቆላው ከሆነ ቡቅሬው ቀላ ይላል፣ መልክ ይኖረዋል ማለት ነው። ቀስ ብዬ በምጣድ እንደዚህ አድርጋችሁ ከጋገራችሁትና አድርጋችሁ ከበሰለ ነጭ ነው የሚሆነው እና ማንኛውም የጠላም ሆነ የቡቅሪ መልክ የሚወሰነው እንደ አበሳሰሉና እንደምንጨምረው እንደምንጠቀምበት ጥሬ ነገር ነው ማለት ነው። ይሄ አሁን ይከደናል። ጨርሻለሁ። ጠፍጥፌ ማለት ነው እከድነዋለሁ። በቃ ከላይ ያለው ሊጡ ሲጠፋ እንገናኛለን። እኛ ብዙ ጊዜ ደስ የሚለኝ እኔ ይሄም አንድ እውቀት ነው ብዬ ነው በጣም የምወስደው ማለት ነው። ምንድነው መለካት እንዳለበት ምግቦችን ማንኛውም ምግቦችን ስንሰራ ልኬት ጥሩ ነው፣ መጠጥ ጥሩ ነው፣ ትክክል ነው። ብዙ ነገርም ይጠቅማል፣ እንዳይባክንም ይጠቅማል፣ እንዳይበላሽም ከበሰለ በኋላ ይጠቅመናል። እና ግን የኢትዮጵያን የምግብ አሰራር ሳየው እናንተም ስታዩት በግምት ነው። እኔ ይሄ በጣም ትልቅ እውቀት ነው ብዬ ነው የምወስደው። እና እናውቀዋለን ብንሳሳት እንኳን የመጀመሪያ የሁለተኛ ቀን ይሆናል እንጂ በግምት እናውቀዋለን። እና እኔ አሁን በአብዛኛው በግምት መስራትን ስለለመድኩኝ በቃ ገምቼ መስራት እችላለሁ ማለት ነው። ይሄም አንድ ስልት ነው፣ ይሄም አንድ ባህላችን ነው። ስለዚህ እንደዛ ተጠቀሙልኝ። ስህተት ቢኖር አንድ ጊዜ ነው ሁለት ጊዜ ነው እንጂ ከዛ በኋላ የሰው ልጅ ከሰራ አይሳሳትም። መማር እንችላለን፣ ማወቅ እንችላለን። ስለዚህ እናንተም እንደዛ እንድትሞክሩ ነው። አሁን ይብሰልና ከፍቻ ያሳያችኋለሁ። ጠብቁኝ። የስሩን እንየው ማለት ነው። በስሏል፣ ቆንጆ ሆኗል። ይሄው እንደዚህ ሆኗል። አሁን ምጣዱን እሳቱን ቀነስ አድርጌዋለሁኝ። ትንሽ ይሄኛውን ለብለብ አድርጎታል ማለት ነው። ቆንጆ ነው። መብሰል ነው ያለበት። ሳይበስል ነው መጥፎ የሚሆነው። በጣም መብሰል አለበት የጠላ ቂጣ፣ ካልሆነ ይበላሻል። አሁን ሁለተኛውን እጋገራለሁ። እሺ እየጋገርኩኝ ጊዜ ለመቆጠብ ምንድነው አበሳሰሉ ግር እንዳይላችሁ፣ እንደ እንጀራ አይደለም። እንጀራ አንደኛ እሳቱን ኃይለኛ ላይ አላረገውም ስለሚያበላሽብኝ ማለት ነው። ይሄ ግን ወፍራም ስለሆነ እና ቂጣ ስለሆነ እሳቱ ጨመር ብሎ ምጣዱ መስማት አለበት ማለት ነው። እንዳነገርኳችሁ ደግሞ መጋገር እንዳያስቸግራችሁ ብዬ ነው። ከላይ ሊጡ ሲጠፋ ትገለብጡታላችሁ ማለት ነው። እና እንጀራ 30 ሰከንድ ገደማ ይፈጅብኛል። ይሄ ከአንድ ደቂቃ እስከ 2 ደቂቃ ይፈጃል ማለት ነው። እና ሲበስል ጥሩ ስለሆነ ምንም ችግር የለውም። ማብሰሉ ነው ዋናው። ለመልኩ ደግሞ ቃ ማለት አለበት፣ ሊጥ መሆን የለበትም። በቃ ይሄን ነው መደጋገምላችሁ፣ ደክማችሁ እንዳይበላሽ። ይሄንን
ቅድም ባሳያችሁ መልክ ሊጧንም ይሄንንም ገለባብጥ ጨርስና እንገናኛለን። ከዛ በፊት ሌላ ያየሁት የሰማሁት አለ ማለት ነው። ቀሪቦ ሲሰራ በሀገራችን እንደኛው ነው የሚሰራው፣ በብቅል ነው የሚጠነሰሰው። አሁን ደግሞ ከሙስሊም ወገኖቼ የሰማሁት አለና ብቅል የቀረ ነው እና በቴምር ትንሽ እየተጠቀምን በዛ እየሰራን ነው እና እንደዛ ብታረጊልን ብለዋል። ያንንም እሰራዋለሁ ብዬ አስቤያለሁኝ። አብረን እንሞክራለን። ይሄንን አብረን ነው የምንሞክረው። እኔ በትክክል እያየሁ ነው አሰራሩን። ምክንያቱም የማውቀውንም ካላወኩም ደግሞ ከሰውም ተምሬ ማንበቤም የምችለውን ያህል ስለሆነ የማስተምረው በእኔ ላይ ደግሞ እናንተ የበለጠ ጨምራችሁበት እንድታውቁ ስለሆነ ይሄ ደስ ብሎኛል እኔ ስሰማ ማለት ነው። እና የማይለወጥ ነገር የለም። ከተለወጠ ይሄንን ደግሞ አሳያችኋለሁ፣ እሰራዋለሁ ማለት ነው። ሲስተካከልልኝ ሲሳካልኝ እና ለዚህ ነው ቃል የምገባው። አሁን ቂጣውን ጨርሼ እንገናኛለን። ጠብቁኝ። እሺ ቂጣው ተጋግሮ አልቋል። ተጋግሮ ካለቀ በኋላ መቀዝቀዝና መቆራረስ ስላለበት አቀዝቅዤ ቆራርሼ ጨርሻለሁ። ከዛ በኋላ ምን ያስፈልገኛል ማለት ነው? ቂጣ ለመጨመር ራሱ ቂጣው ጥንስሱ ከብቅል ጋር የተነሰስ ነው፣ ውሃ እና ብቅል ያስፈልጋል። ስለዚህ ጥንስሱን መጀመሪያ እናያለን። ጥንስሱ ያው አነስ ያለበት ምክንያት ቂጣው ትንሽ ነው፣ ይበቃዋል ብዬ ነው። ስለዚህ እስቲ ላማስልና ላይ እሺን አማስ ያይቻለሁ። ቂጣው ደርቆ ተቆራርሶ ቀዝቅዟል፣ መጨመር ነው። ካረግን በኋላ ይሄንን ብቅል አሁንም እጨምራለሁ። ቆንጆ እንዲሆን ኃይል እንዲኖረው የጥንሱሱ ብቻ ስለማይበቃው 2 የሾርባ ማንኪያ ይሆናል እጨምረዋለሁ ማለት ነው። ከዛ በኋላ ውሃ ይጨመራል። ማዋሃድ በቃ ይሄንን ማዋሃድ እንግዲህ ከነገ ወዲያ ነው የምንገናኘው። እኔ ነገ አማስለዋለሁኝ እንደዚህ አስተካክልና በደንብ እንዲበላው ማለት ነው። ከነገ ወዲያ እንገናኛለን። ክድና አርጌ አስቀምጠዋለሁ። ተመልካቾቼ እንደምናችሁ። ዛሬ ቀሪቦን ነው ውሃ የምንሞላ። ቂጣ ከጨመርኩበት ቀን ጀምሮ ዛሬ 3ኛ ቀኑ ነው። ከትናንት ወዲያ ነው ቂጣ የጨመርኩት። ስለዚህ ዛሬ በደንብ መብካቱንና መስተካከሉን ብቅል መስተካከሉን አይቼ ውሃ ሞላለሁ። ትናንትና አማስየዋለሁኝ በደንብ እንዲበላው ማለት ነው። ከላይ ያለውን አልበላውም ነበር ትናንትና አዋህጃ አሳድሬዋለሁ። በደንብ ከደምኩት። ትንሽ ቤቱ ቀዝቃዛ ስለሆነ እንዲፈጥንልኝ ብዬ ማለት ነው። እና እናየዋለን። ይሄን መስሏል። እሺ አሁን በማማሰያ ማስልና አየዋለሁ። በደንብ ነው ኩፍ ያለው። ውሃ መጀመሪያ የጨመርኩት ነው፣ ሌላ አልጨመርኩም። እንደም ቀጠን ብሏል ድፍድፉ ማለት ነው። ስለዚህ ውሃ ትንሽ ድፍድፉ ወፍራም እንዲሆን ውሃውን ተጠንቅቃችሁ መጀመሪያ ጨምሩ። ቂጣው ብዙ ይመስልና ውሃው ትንሽ ነው የመሰለው አይደለም። አሁን ቀጥኗል ይኸውላችሁ። እና የሚያመጣው ችግር የለም። ግን ድፍድፍ ለመቀነስ
ሲፈለግ ወፈር ብሎ ቢቀነስ ጥሩ ነው የሚሆነው እና አሁን ሽታው ቆንጆ ነው። መፍላቱን ደግሞ ልክ እንደወጥ እንደዚህ አድርገን መቅመስ እንችላለን። ቆንጆ ነው። ትንሽ የቀረው ነው የሚመስለው። ስለዚህ አሁን ትንሽ ቀርቶታል ብዬ እኔ ሌላ ሰዓት ለቪዲዮም አልጨርስም። ስለዚህ አብሮ ከውሃው ጋራ ይፈላል። ቀሪቦ ከውሃው ጋር ሲፈላ ከነገ ወዲያ ነው የምንገናኘው። በሶስተኛው ቀን ሲፈላ ካነሰው 4 ቀን አደርግለታለሁ ማለት ነው። ስለዚህ አሁን እሞላለሁ። ይህች ዕቃ ትንሽ ናት። ድፍድፉ ቀንጭን ቢሆንም ለዚች ዕቃ በርከት ያለ ስለሆነ ትንሽ እቀንሳለሁ ማለት ነው። ስለዚህ ልቀንስ ትንሽ በጣም እንዳይወፍር። እንዳይጠባጠብ ተጠንቅቄ እንዲህ ባረገው ነው የሚሻለኝ። እሺ አሁን አስተካክያለሁ። እዚህ ላይ ተቀንሷል። ይሄ የተቀነሰው ቀን ተጨምሮ እንዲፈላ ይደረግና አሁን ገና ነው ብያቸዋለሁ። ይሄኛውን ነገ ያድራል። ነገ ፍሪጅ ተከቱታላችሁ። ወይም ደግሞ ኃይሉ ያንሳል ብላችሁ ካላችሁ ከነገ ወዲያ ማድረግ ይቻላል። ከዛ በኋላ ፍሪጅ ነው የሚገባው። ምክንያቱም በቆየ ቁጥር እየፈላ ስለሚመጣ ሆምጠጥ እንዳይልና ጣዕሙ እንዳያስጠላችሁ ማለት ነው። እንደ ፍላጎት ነው። እና ሌላው ደግሞ የድፍድፍ መቀነስ ጥቅሙ ምንድነው? ይሄ የተሞላው ጠላ እስከሚያልቅ ድረስ ድፍድፉ ምንም ሳይሆን ይቀመጣል ፍሪጅ ውስጥ። ስለዚህ እንደ አዲስ ቀሪቦ ተሞልቶ መጠጣት ይቻላል። አዲስ ውሃ በዚህ ላይ በሚጨመርበት ጊዜ እንደ አዲስ ቀሪቦ ነው የሚሆነው እና የቆየ ወይም ይሄው መጠጣ ሊሆን አይችልም እና ለዛ ይጠቅማል መቀነሱ ማለት ነው። እና ይሄኛውን ገምቻለሁ ይበቃዋል። ስለዚህ ውሃዬን እጨምራለሁ። መስለዋለሁ። ቆንጆ ነው። መልኩም ቆንጆ ሆኗል። ያቺ ቂጣዋ ስትጋገር ትንሽ ጠቆር ያረኩት ምጣዱን አስምቼ ለመልኩ ያሳምረዋል ማለት ነው። በጣም ወተት እንዳይመስል ያደርገዋል። እሺ አሁን ትንሽ እጨምራለሁ። እዚህ ብዙ አይፈላም ምን እንደሆነ እንጂ አንድ ሀገራችን አሁን ግልብጥ ብሎ የሀገራችን ይፈሳል የሚፈላ ነገር ስንሰራ ሊጥም ቢሆን ምንም ቢሆን። ይሄ ግን ብዙ አይደለም ፈላቱና ይቺ ያስቀረዋት ቦታ ይበቃዋል። ስለዚህ ውፍረቱ ምንም ቆንጆ ነው። ካሁን በኋላ ክድን ሽፍን እናደርግና እናስቀምጣለን። የመጠኑ ጉዳይ እንደ ፍላጎታችሁ ነው። እኔ ይሄ ለቪዲዮና ለኔ ይበቃኛል ብዬ ስለወሰንኩ እንጂ መብዛት ማነስ ብዙ መጥመቅ አለመጥመቅ የጠጪው ፍላጎት ነው። ስለዚህ ማበርከት ትችላላችሁ፣ ማብዛት ትችላላችሁ ማለት ነው። አሁን ክድን አደርጋለሁ። በኋላ ደግሞ በላስቲኬ ሽፍን አደርገዋለሁ። ከዛ በኋላ ከነገ ወዲያ ወይም ደግሞ ቀሪቦ በተሞላ በ3 ቀን እንገናኛለን ማለት ነው። እንግዲህ ከነገ ወዲያ እስከምንገናኝ ደህና ቆዩ ተመልካቾቼ። ከትናንት ወዲያ ቀሪቦ ድፍድፋችን ውስጥ ውሃ ጨምረን ነበረ። ዛሬ በ3ኛ ቀኑ ማለት ነው ውሃው በተጨመረ እንዴት እንደሆነ ቀሪቦውን እናያለን፣ እንቀምሳለን፣ አሳያቸዋለሁ ማለት ነው። ይሄ ነው ያስቀመጥኩት ቀሪቦ። በደንብ ሽፍን አድርጌዋለሁ። ያው ቀደም ሲል ነግሬያቸዋለሁ እንዳይነፍስበት እና ቶሎ እንዲበስል እንዲፈላ ማለት ነው። ስለዚህ እስቲ እናየው። ይኸውና
ቆንጆ ሆኗል እንዳየነው ማለት ነው። ደግሞ በምላሴ ቀምሰዋለሁ። ምክንያቱም ለምንድነው መቅመስ የሚጠቅመው ፍላቱ ያንሰዋል ብዬ ከገመትኩኝ አንድ ቀን አሳድረዋለሁ ወይም አቆየዋለሁ ማለት ነው። እና መጀመሪያ ከማጥለሌ በፊት እቀምሳለሁ። እና መልኩም ቆንጆ ነው። ቆንጆ ነው። ትንሽ ፍላት የቀረው ነው የሚመስለው። ምንድነው የምናደርገው? ድፍድፉ ላይ ቢቆይ ጥሩ ነው፣ በጣም ካልፈላ ማለት ነው። ምክንያቱም እንዲብላላ ከድፍድፉ የሚያገኘው ውፍረትና ቅጥነት ስላለ ማለት ነው። እንዲወፍር ያደርገዋል፣ ጣዕም እንዲኖረው ያደርጋል። ከድፍድፉ ጋር ደግሞ የቀረውን የእህል ጣዕም ወደ ጠለለው ስለሚወስደው ከድፍድፉ ጋር ሲቆይ እናቆየዋለን። ይሄ ግን በጣም ቆንጆ ሆኗል ጣዕሙ። ትንሽ ግን ፍላት ነው የሚቀረው፣ ለስለስ ብሎ አላፌ ላይ። ያ ማለት እንግዲህ አንድ ቀን ማደር ማለት 12 ሰዓት 14 ሰዓት እንደዛ መቆየትም አያስፈልገውም። መጠጣት ይቻላል። እየቆየም ደግሞ ጥሩ ነው የሚሆነው። ትንሽ ሰዓት ካቆየ ነው። ከዛ በኋላ ፍሪጅን ከተዋለን እንዳይወጥጥብን። ወዲያው የሚያልቅም ከሆነ በአንድ ቀን በሁለት ቀን ምንም ችግር የለውም፣ ውጭም ቢሆን ማለት ነው። እና እኔ አሁን አቀለዋለሁ፣ በቅቶታል ማለት ነው። ይሄንን ወደዛ አደርጋለሁ። እዚህ ጋር እንዲያረግና እንዲመቸኝ በመጥለቂያ ቀስ እያልኩ ይሄን ጠጋ አድርጌ እቀደዋለሁ። ጨለፍ ነው የማደርገው። መጨለፍ ነው የሚባለው፣ ምክንያቱም የዚህ የመቅጃው ስር ታችኛውን እንዳይበጠብጠው ማለት ነው። ለዚህ ነው አጠር ያለውን ያደረኩት። ምን ጊዜም ቢሆን ስትቀዱ አጠር ያለው መጥለቂያ መጠቀም አለባችሁ። እሺ አሁን አጥግጌ ጨርሻለሁ። ትንሽ ስለሆነ ብድግ አድርጌ ነው ያጠለልኩት። ትልቅ ሲሆን ነው የሚያስቸግረው። ይሄኛውን ውሃ መጨመር ትችላላችሁ። ቀሪቦን ስትቀምሱት ወፍራም ከሆነ ቅራሬ ሊኖረው ስለሚችል ትንሽ ውሃ ተጨምሩና እንደዚህ አማስላችሁ ቁጭ ታረጉታላችሁ። በሚቀጥለው ይጠጣል። እንደገና 2 ቀንም 3 ቀንም አቆዩት። ይሄኛው ካለቀ ይጠጣል፣ ካላለቀም ደግሞ ይሄን ታስቀምጡና ይሄንን ቅራሬው ተጠቅማችሁ አተላው ይደፋል ማለት ነው። እና ይሄንን እንደገና እንዲፈላ አድርገን ይቀመጣል። ጨረስን ማለት ነው። ይሄኛው ይሄውና አጥልየዋለሁኝ። በቃ አሁን እንግዲህ የቀረን ምንድነው? እነዚህ 3 ነገሮች ናቸው። ይሄኛውን ጨረስን፣ ቅራሬውን እንጠጣለን ብያቸዋለሁ። ይሄኛው ደግሞ ባለፈው የተረፈ ድፍድፍ ነው፣ የቀሪቦ ድፍድፍ ነው። ስለዚህ በቅቶታል። አሁን ፍሪጅ አስቀምጠዋለሁ። ከዚህ በላይ ካቆየሁት ሊውመጥጥ ጣሙም ሊበላሽብኝ ይችላል። ወይም ደግሞ እናንተ እንደፈለጋችሁ ቀምሳችሁ ነው። እዚህ ላይ የኔ ምላስ የእናንተ ምላስ ይለያል። ስለዚህ ይሄንን ፍሪጅ ውስጥ አስቀምጣላችሁ። እነዚህ ሁለቱን ጨረስን ማለት ነው። አሁን የሚቀረ ይሄ ነው። ይሄ ምን ሆነ? ጠለለ። ከጠለለ በኋላ ለመጠጥነት ማቅረብ ነው። ስለዚህ ከዛ በፊት ግን ልገልጽ የምፈልገው ምንድነው፣ ለቀሪቦ የምትጠቀሙትን ቂጣ የፈለጋችሁትን እህል ለጠላም የሆነውን የቂጣ እህል ለጠላ የቂጣ እህል የሚሆነውን መጠቀም ትችላላችሁ። እኔ ሩዝ ዱቄት ተጠቅሜያለሁ። ምንም አላበላሸውም፣ ምንም አልሆነም። ቆንጆ ነው የሆነው። እናንተ ሞክሩት። ካልፈለጋችሁ ሩዝን አንጠቀምም ካላችሁ የቀረውን ዱቄት መጠቀም ትችላላችሁ ማለት ነው። ለምሳሌ እዚህ ቂጣ ላይ የጤፍ ዱቄት አልጨመርኩም፣ የገብስ ዱቄት አልጨመርኩም። እነዛ ነገሮችን መጠቀምና ሌላም እናንተ የምታውቁት ካለ እንደ አካባቢው መጠቀም ይቻላል እና ምንም ችግር አላመጣም። ቆንጆ ነው የሆነው። ይሄንን አሁን ለመጠጥነት አቀርበዋለሁ ማለት ነው። ተንቆርቆሮ በደንብ ይቀመጣል። ቀምሳችሁ ትንሽ በሰል ይበል ካላችሁ ውጭ ታረጋላችሁ። በቂው ነው ካላችሁ የተረፋችሁ ካለ ፍሪጅ ወይም
ቀዝቃዛ ቦታ ነው የምታስቀምጡት ቶሎ እንዳይመጠጥ። ምክንያቱም ፍላቱን አያቆምም እያፈላ ሲመጣ ይመጠጣል። እና ይሄ ነው። ማር ትንሽ መጨመር ትችላላችሁ። ማር ስትጨምሩ ግን በጥንቃቄ ነው እንዳይጣፍጥ፣ በጣም አፍ ላይ እንዳይታወቅ አድርጋችሁ ነው። ከጣፈጠ ቀሪቦ አይሆንም፣ ጠጅ ነው የሚሆነው። ስለዚህ በትንሹ ነው ስትጨምሩ ለጣዕም ማለት ነው። እና ካልፈለጋችሁ ደግሞ አለመጨመር ይቻላል። እና ቀሪቦን እንግዲህ በዚህ መልኩ ነው የምናዘጋጀው። አሁን ለገበታ አቀርበውና እንጨርሳለን ማለት ነው። ጠብቁኝ። እሺ ተመልካቾቼ ቀሪቧችንን ሰርተን ጨረስን ማለት ነው። አሁን እንግዲህ መጠጣት ነው። ኑ እንጠጣ። ልጋብዛችሁ። እኔም እጠጣለሁ፣ እናንተም ጠጡ። እና አሁን እንግዲህ ጠጡልኝ ብያለሁ። የእናንተን ፋታ በአንድ የጨርስ አድርጌ እጠጣለሁ ማለት ነው። ምክንያቱም የት አለ የምትመጡት እንዳልጠራችሁ ሩቅ ናችሁ። ስለዚህ ልቅመሰው። ቆንጆ ነው፣ ልስልስ ያለ ነው። በጣም ቆንጆ ነው። እና የቀረኝን እንግዲህ እኔ ቁጭ ብዬ መጠጣት ነው። ስለዚህ ከእናንተ ጋራ ቀሪቧችንን ሰርተን ጨርሰናል። በሌላ ቪዲዮ እስከምንገናኝ ደህና ቆዩኝ።